يه بكريست ميشن مينستري زجاجنت بأمريكا أوهايو غزات بهارتلاند ريتريت سنتر يتكهيدو يفيس كليك بروغرام نو اندي باركو بيت غابزا نوتال نادغم بيوتي مولاي بمنفس اللي هيد ودى سماي اللي هيد ودى عند بالام ساكن عند مجمريا نادغم بيوتي نادغم بيوتي مولاي بمنفس لهيد ودى سما لهيد ودى سما
ጀመር መጣ አ በጣም በጣም ፍላጎቴ ነበር እንድትመጣ ጸልይ ነበር ጌታ ይመስገን ልባችሁ ከፍት ከሆነ ምንም አይነት ስታተስ አይወስነው መንፈስ ቅዱስ ማዳመ ስትናገር የፍቅር ቋንቋ መቼ ታወቃል ወፎቹ ሲንጫጩ ለሊቱ ሲንጋ Jesus aleluya madreya lai bezufanu lai alle yemisema yemyai alle yemisema yemyai alle yemisema I want ኢየሱስም ልቀቅ ይወጣ ልቀቅ በል ውጣ በኢየሱስም አባብ ውጣ በኢየሱስም ስፍራ አይደለችም ውጣ በኢየሱስም ጌታ በኢየሱስም ለዘላለም ነጻ ሁኚ ነጻነቷን አወጅኩ እዚህ ሰዓት ጀምሮ ለዘላለም ነጻ ሆኜ አሜን ተነሽ አይዞሽ ሰላም ነው ጌታ ነጻ ወጥቶሻል ደስ አለሽ አዎ እ ጌታ ይመስገን እንዴት እንደተፈራገጥሽ አይተሽ ነበር ነጻነትሽ ፍጹም ይሁን ወዳንተ ስንት የሌለኝ ሳይ ያለኝ ያየ ተመስገን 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 ለከንዳብህ ንጉሥ አይምሮን እንዳንተ አመሰግን የሌለኝ ሳይሆን ያለኝ ተመስገን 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 ለከ
እንዳበደሰው አይምሮን እንዳጣ አመሰግናለሁ ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያየው ተመስገን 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 ይላል